ስለ ኦፕሬተሮች ማለት እንጀምራለን አሁን ኦፕሬተር ምን አይነት ኦፕሬተሮች አሉ ያ ቤዚካሊ ሎጂካል ኦፕሬተር አርትሜቲክ ኦፕሬተር ሪሌሽናል ኦፕሬተር የሚባሉ ሲ++ ላይ የኦፕሬተር አይነቶች ናቸው ሌሎችም አሉ እነ ቢት ዋይዝ ሌሎች እነ ተርነሪ ኦፕሬተር ጨምሩ ማለት ነው ቤዚካሊ እነዚህ መጀመሪያዎቹ እናያቸው ሎጂካል ኦፕሬተር አርትሜቲክ ኦፕሬተር እና ሪሌሽናል ኦፕሬተር ያው ከዚህ በፊት ከምታውቁት ጋር ተመሳሳይ ነገር የሚሆን ይመስለኛል አርትሜቲክ ኦፕሬተር እና ማን ናቸው እዚጋም ታይት ማባዛት አለ ማካፈል ሞጁለስ መደመርና መቀነስ ማለት ነው። አምስቱ አርትሜቲክ ኦፕሬተሮች ናቸው ማለት ነው። አርትሜቲክ ኤክስፕሬሽኖችን እንሰራባቸው ማለት ነው። እነዚህም ባይነሪ ናቸው። ሁለት ኦፕራንዶችን ተቀብለው የሚሰሩ ምታውቁት ነገር አዲስ ነገር የለም። ሪሌሽናል ኦፕሬተር ደግሞ ወደ 6 አካባቢ ያለ ሪሌሽናል ኦፕሬተሮች እነማን? ለዛን አለ ግሬተር ዛን፣ ለዛን ኢኳል ቱ፣ ግሬተር ዛን ኢኳል ቱ፣ ኢኳል እና ኖት ኢኳል። ኢኳል ለማድረግ ያው ደብል ኢኳል ነው የምትጠቀሙት። ሲንግል ኢኳል ከሆነ ምን ነው በፕሮግራሚንግ ለና አሳይን ማለት ነው እንጂ ኢኳል ማለት አይደለም። ሶ ደብል ኢኳል ነው የምታደርጉት ማለት ነው። ሎጂካል ኦፕሬተር ደግሞ ሶስት ናቸው። ኤንድ ኦር እና ኖት ማለት ነው። ኤንድ ማለት ግን በሻት ማለት ነው። ይሄ እዚህ ጋር ምታዩት ይሄ ነው ደብል ኤንድ ሲሆን ነው ምን የሚሆነው ሎጂካል ላይ በሲ++ ኤንድ ማለት ደብል ኤንድ ነው እቺ ሲምቦል ማለት ነው። ኦር ማለት ደግሞ ይሄ ምታዩት ሲምቦል ነው። ኦር ማለት ይሄ ነው። ይሄ ደግሞ ኖት። ሶ ኖት ማለት ይሄን ነው የሚወክላችሁ። ይሄ የሚወክለው ኦር ነው። ይሄኛው ደግሞ ኤንድ ነው የሚወክላችሁ ማለት ነው። እነዚህ ሲምቦሎች በሲምቦሎች ነው የምንጠቀመው። እሺ አርትሜቲክ ኦፕሬተሮች የራሳቸው ፕሬሲደንስ አላቸው። ማን ነው ቀድሞ የሚሰራ የሚለው ማለት ነው። ከዚህ በፊት እንደምታውቁት ተመሳሳይ ነው። ምን አለ መጀመሪያ የሚሰራው ማባዛት ወይ ማካፈል ወይ ሞጁለስ። ሶስት ከሶስት አንዱ ቀድሞ የመጣው ነው እንሰራ። ቀድሞ የመጣው ኢኳል ፕሬሲደንስ ስላላቸው ቀድሞ የመጣው ነው እንሰራ። በሁለተኛ ደግሞ መደመርና መቀነስ፣ እነዚህም ኢኳል ፕሬሲደንስ ስላላቸው ቀድሞ የመጣው ነው እንሰራው ማለት ነው። ሶ መደመርና መቀነስ ካከመራችሁ በፊት ከላይ ያናቸው ሶስት ኦፕሬተሮች ቅድሚያ ማለቅ አለባቸው። እነሱን ከጨረስን በኋላ ይሄን ያለ እስቲ እነዚህም በኤግዛምፕል ናቸው ቀለል እንዲላችሁ ማለት ነው። እስቲ እዚህ ጋር የምናየው ኤግዛምፕል አለ። ያው እስከዚህ ድረስ ከላይ ያለው ኢንክሉድ ስትሪም ምናምን ቅድም ያየነው ነገር ነው እናውቀው ነገር ነው። እዚህ ጋር ሶስት ቫሪያብሎችን እስቲ ዲክሌር ያደርጉን ኢንት integer data type ናቸው a b እና c የa value ስንት ነው 5 ነው ማለት የa value 5 ነው የb value 8 የc value ደግሞ 7 ታች ደግሞ bool x, y bool ካልን ያ true or false ብቻ የሚይዘልን ያልኳችሁ ማለት ነው። so x assign x ን value አንድ እንፈልግ ነው። x assign ምንድነው እዚህ ጋር የምታዩት ነው a greater than 3 a greater than c ቺ ምንድነች ብለናል አሁን or ብለናል አይደል እዚህ ጋር ምንያት or b not equal c and a equal c እስቲ ይሄን እንስራው ምንድነው a greater than c or b not or equal to c and a equal c ማለት ነው። እሺ በይሳት ምን ሰራው ማለት ነው a greater than c true ነው false ነው ይመጣል። a greater than c ምን ይመጣልና 5 greater than 7 false ነው ይመጣል false ማለት ነው። ስለዚህ እንዲቀላል ነው እዚህ ጋር እየጻፍነው እንዴ አውትፑት false ከታለ ምን አለ false or አለ b not equal to c ቢ ኖት ኢኳል ቱ ሲ ማለት 8 ከ7 ይለያል ማለት ነው። ኢኳል አይደለም ትሩ ነው ይሄ ቢ ኖት ኢኳል ቱ ሲ ትሩ ነው። ኤንድ ኤ ኢዝ ኢኳል ቱ ሲ 5 ከ7 እኩል ነው ይያለኝ ነው ይሄን ፎልስ ነው ማለት ነው። 5 ከ7 አይለይም ከምን ሆነ ማለት ነው እዚህ ጋር ትሩ ኤንድ ፎልስ። ሶ ምን ሆነ ፎልስ ኦር ትሩ ኤንድ ፎልስ። ይሄ እንዴት ነው የሚሰራው እስቲ ማን ነው የሚቀርመው ኦር ነው የሚቀርመው ወይስ ኤንድ ነው የሚቀርመው? ከዚህ በፊት እንዳለው ሎጂካል ኦፕሬተሮች የራሳቸው ፕሬሲደንስ አላቸው። ሎጂካል ኦፕሬተር ፕሬሲደንስ ማለት ነው አንደኛ ማን ነው የሚሰራው እስቲ ከዛ ውስጥ መጀመሪያ የሚሰራው ኦር ማን ነበር ያለው ኖት ብለናል። አንደኛ ላይ ኖት ነው የምንሰራው። ከኖት ቀጥሎ ሁለተኛ ላይ ማን አለ ማለት ነው ኤንድ አለ። ሶስተኛ ደግሞ ኦር ማለት ነው። ሶ ይሄን ፕሬሲደንሱን ያዙት። ኖት ካለ ሁሉም ኖት ነው ቅድሚያ የሚሰራው። የመጀመሪያው ኦፕሬተር ኖት ነው። ከኖት ቀጥሎ ኤንድ ቀጥሎ ደግሞ ኦር ማለት ነው። ሶ እዚህ ጋር እንደምናየው ኖት የሚባል ስለሌለ ወደ ማን እንሄዳለን ወደ ኤንድ ነው የምንሄደው። ሶ ትሩ ኤንድ ፎልስ ምን ይላል? ትሩ ኤንድ ፎልስ ፎልስ ነው የሚመጣው። ትሩ ኤንድ ፎልስ ፎልስ ነው። ቀጥሎ ምን ሆነ ፎልስ ኦር ፎልስ። ትሩ ኤንድ ፎልስን በማን ተካላችሁ? በፎልስ ተካላችሁ። ፎልስ ኦር ፎልስ ነው ምን ይመጣላችሁ? ፎልስ ይመጣል ማለት ነው። ሶ መጨረሻ ላይ የኤክስ ቫልዩ ስንት ነው የሚሆነው ማለት ነው። ኤክስ አሳይን ኤክሳችን ምን ሆነች ማለት ነው። ይሁላ ካልኩሌተር ወርጎ ሲመጣ ፎልስ ነው ይመጣላችሁ። እሺ ዋይ ደግሞ ምን ሆነ ኖት ኤክስ። እቺ ምን ነች ብለናል? ኖት ብለናል አይደል? እቺ ምታያት ኖት ምልክት ነች። ኖት ኤክስ ከተባለ ምን እናል? ኤክሳችን ፎልስ ነበረ ዋይ ትሩ ሆነ ማለት ነው። ሶስት አውትፑቱን እንደ ሲያውት ኤክስ ኢንድል ካልኳችሁ ምን ነበር አልኩት ቅድም ምን ሆነ በሁለቱ አውትፑቶች በኤክስ እና በዋይ መካከል ያለው አውትፑት ኢንድ ላይ ነው ይናል ማለት ነው። ኤክስ ዲስፕሌይ ይደረጋል ከዛ ኢንድል ስላልነው ኒው ላይ ነው ይወርዳል። ቀጥሎ ዋይ አለን የዋይ ቫልዩ ዲስፕሌይ ይደረጋል አሁንም ኢንድል ስላልን ከዚህ በኋላ የሚመጣው አውትፑት ምን ይሆናል ማለት ነው ቨርቲካል ላይን ነው የሚሆነው ማለት ነው። ቀጣይ ኒው ላይን ነው ይዞላችሁ የሚሄደው። ሶ የዚህ አውትፑት ምን የሚሆነው ይመስላችኋል? እስቲ አውትፑቱን ነው ይሄን ረን ስናደርገው ምን ይመጣልና ኤክሳችን ፎልስ ነው ብለናል። ኤክሳችን ፎልስ ስለሆነች ያው 0 ወጣ። 0 ማለት ያው ፎልስ ነው። 1 ደግሞ ትሩ ነው ማለት ነው። ማይነስ 53 የሚለው እስቲ ለቀጣይ አውትፑት ነው የምናየው። እሺ ኢንት ዲ ዲ የሚባል አዲስ ቫሪያብል ዲክሌር አደረግን። ቫልዩ አሳይን እያደረግን ነው። 8 ሲካፈል 3 ሲደመር ኤ ሞጁለስ ቲ 2 ሲቀነስ ሲ ታይምስ ቢ። እስቲ ይህንን አርትሜቲክ ኦፕሬተር መስሪያ ፕሬሲደንሱ ቅድም አልኳችሁ ማለት ነው።
መደመር ይቀርማል ወይስ መቀነስ ማባዛት የቱ የሚለው ነው ቀደም ባየ ነው ኒድስ መጀመሪያ የሚቀርመው ማን ነው እዚህ አርትሚት ኦፕሬተሮች ላይ ማባዛት ማካፈል ወይ ሞጁለስ ካለ ነው ብለናል ሶ እዚህ ጋር ቀርሞ የመጣው ማነው ሞጁለስ ነው ስም ሲካፈል 3 ነው መጀመሪያ የምንሰራው ማን ሶ ስም ሲካፈል 3 ምን እንደሚመጣው ሁለቱም ዳታ ታይፓቸው ኢንቲጀር ነው ኢንቲጀር ሲካፈል ኢንቲጀር ምን ይሰጣናል ኢንቲጀር ነው እዚህ ጋር የፓይተን ኮንሰፕት አስተዋጽኦ ምክንያቱም እነዚህ አርትሚት ኦፕሬተሮች ላይ ሁሌም ስንጠቀም ከሁለት አንዱ ኢንቲጀር ከሆነ መልሳችን ኢንቲጀር ነው ብለናል ሁለቱም ኢንቲጀር ከሆነ መልሳችን ኢንቲጀር ነው 3 8ም 3ም ኢንቲጀር ናቸው 8 ሲካፈል 3 ምን ይመጣል 8 ሲካፈል 3 2.66 ይያል ነበር የሚከተለው ግን ሁለቱም ኢንቲጀር ስለሆነ ኢንቲጀር ግን ደሞን አለበትና 8 ሲካፈል 3 ስንት ይሰጣናል ማለት 2 ነው የሚሰጠን ማለት እሺ 2 ይሄን ማካፈልን ሰራን ቀጥሎ ወደ መደመሩን ተተ እዚህ ጋር ነው የሚመጣ ምክንያቱም ሞጁለስ ይያል መደመራን ሰራን ኤ ሞጁለስ 2 ኤ ማለት 5 ነው 5 ሞጁለስ 2 ስንት ይመጣል 5 ለ2 ተካፍሎ ቀሪው 1 ነው እሺ እዚህ ጋር ያዙልኝ ይሄ 2 ብለናል እዚህ ጋር 1 መጣለ ሲቀነስ c times b እሺ እና ቢን ቫልዩ ደግሞ እናባዛ c 7 ነው b 8 ነው 7 ሲባዛ 8 56 ሶ 2 ሲደመር 1 ሲቀነስ 56 ስንት ይመጣል ማለት ነው ኔጌቲቭ 53 መጣ ማለት ነው ሶ ሲያውት ዲ ስትሉት አውትፑታችን ስንት ይመጣል ማለት ነው ኔጌቲቭ 53 አሁን እዚህ ጋር ረን ላርገው ትሉ ረን ያረጋላችሁ ምክንያቱም ረን መታረጋው ሁላ እዚህ ጋር ምን አልሆነችም ማለት ነው አክቲቭ አልሆነችም ማለት ነው ለምን እንደሆነ ይካላችሁ እንዲካጋጥማችሁ ሁሌም ረን የተደረገው ኮንሶል አለ እዚህ ጋር እንደምታዩት ይሄ ኮንሶል ረን ተደርጓል ይሄን ኮንሶል እስካላጠፋችሁ ድረስ ምን አይሆንም ማለት እዚህ ጋር አረንጓዴ ምልክት ሁላ ተመጣም ረን መታረጉባት ማለት አክቲቭ አትሆንም ሶ ይሄን ምን ማድረግ አለባችሁ ኢንተርኔታችሁ ወይም ደግሞ የሆነ ኪስ ነክታችሁ ይሄን ማጥፋት አለባችሁ አሁን ግን እንደምታዩት እዚህ ጋር ምን ሆነ ረን ማረት ትችላላችሁ ማለት ያው አውትፑቱ እንደምታዩት 0 1 እና ኔጌቲቭ 53 ናቸው ሶ ቤዚካሊ ኦፕሬተሮቹ እነዚህ ናቸው ሪሌሽናል ሎጂካል እና አርትሜቲክ ኦፕሬተር ያላቸው ማለት ሌሎች ኦፕሬተሮቹን ያው ሌላ ጊዜ እናያቸዋለን እሺ ከኮንዲሽን ጋር እንዴት ነው የምንጠቀመው ኮንዲሽን ማለት ፓይተን ላይ የምታውቋቸው እና ማን ነበሩ ኮንዲሽን ኢፍ አለ ኤሊፍ አለ ወይም ደግሞ ኤልስ ሶስቱ ነበሩ ኢፍ ኤሊፍ እና ኤልስ እንላቸው ማለት እነሱን እስቲ እዚህ እናያቸው ተምሳይ ነው ምንም አዲስ ኮንሰፕት የለው if elif na else tamsa yono concept na yallacho malu min neber ist if elif na else mashi awu namu sala condition uchin na yallen condition malt if else if elif min yallacho nagaroch malu if la indit neberu nittakam if ulan condition condition acha na bracket us gidi gawal yin mawk allebachu condition acho gidi bracket us ti gawal kaza wala ኮንዲሽናችን ትሩ ከሆነ ምን ያረጋል? እዚህ ስታርት ስቴትመንቶች ናቸው የሚሰሩታል እነዚህ ብሎኮቹ ማለት ነው። በብሎክ ያለው ምን ነበር? በከርሊ ብሬስ ተከፍቶ በከርሊ ብሬስ ከዘጋለ ሳይሉት ስቴትመንቶች ብሎክ ነው የሚባሉት። ሶ ይሄ ኢፋቹ ኮንዲሽኑ ትሩ ከሆነ ምን እናማለው? እዛው ስታርት ያሉት ሁሉም ስቴትመንቶች ይሰራሉ ማለት ነው። በዚህ ብሎክ ጀምሮ እስኪ አልቀድረስ ያለው እስቲችን ኤግዛምፕል እንያት። ይሄን አርገን ረን አርገን ስቴትመንት ምን እንደሚመጣ አውትፑቱ ነው ያለው ማለት ነው። እዚህ ጋር እንደምታዩት int a = 5 b = 8 ሁለቱ ቫልዩ ተሰጥቷል if a greater than 5 ይሄ ኮንዲሽናችን ትሩ ነው አይደለ? እዚህ ጋር እንትት ማለት ነው። ያ ኮንዲሽናችሁ ብራኬት ውስጥ ተገባው ማለት ነው። a greater than 5 የሚለው ነው። ይሄ ትሩ ከሆነ ምን ያደርግላችኋል? ብሎካችሁ ይሰራል። ይሄ ብሎክ ማለት እቺ ከርሊ ብሬስ ተከፍታ እስከ ተዘጋችበት ድረስ ያለው ይሄ ማለት ነው። እዚህ ጋር የምታዩት ነው የሚሰራላችሁ። ይሄ ትሩ ከሆነ ይሄ ትሩ ካልሆነስ? ይሄ ትሩ ካልሆነ ግን ይሄ ውስጥ ያለው ብሎክ ምንም አይሰራም ማለት ነው። ሶ አሁን if a greater than 5 የሚለው ትሩ ነው ፎልስ ነው? 5 ከ5 ይበልጣል። ትሩ ነው ፎልስ? ፎልስ ነው። ፎልስ ስለሆነ አሁን see out yes የሚለው ይሰራል እንዴ? አይሰራም። እስቲ አውትፑት እንየው። ረም እናደርገው እዚህ ጋር yes የሚል ምንም ነገር አልጣለን ምንም አውትፑት የለውም እሺ ይሄ እንትም ቢሆን ኖሮስ a greater than or equal to 5 የሚለው ቢሆን ኖሮ ማለት ትሩ ነው የሚሆነው 5 greater than or equal to 5 ማለት ትሩ ስለሚሆን ይሄ ምን ይላል ማለት ነው ሲያውት yes የሚለው እሱ ስቴትመንት ረን ይደረጋል ሶ yes የሚለው አውትፑት እዚህ ጋር እንደምታዩት ወጥቶላችኋል ማለት ነው ስለሆነም if የሚለው ምንድነው ማለት ነው ኮንዲሽናችሁ ሰጣችሁ ኮንዲሽኑ ትሩ ከሆነ ይሰራል ትሩ ካልሆነ ምንም ይሰራው ነገር የለም ትሩ ከሆነ የሚሰራላችሁ ምንድነው ብሎካችሁ ማለት ነው በካሊብሬስ ተከፍቶ እስከ ተዘጋበት ድረስ ያለው ነው ይሄ ኢፍ የሚለው ነው እሺ ወደ ቀጣይ እንለፍ እስቲ እነ ኢፍ ኤልስ ላይ ኢፍ ኤልስስ ምንድነው ነው ኢፍ ኤልስም ምንም አዲስ ነገር የለም እሺ ኢፍ እና ኤልስ ኮንዲሽኖቹ እዚህ ጋር እንደምናቸው ኢፍ ላይ የምንሰጠው ኮንዲሽን ትሩ ከሆነ የሱን ብሎክ ስቴትመንቶች ይሰራልና ኢፋችን ኮንዲሽን ደግሞ ትሩ ካልሆነ ያለው አማራጭ ኤልስ ነው የኤልስ ስቴትመንቶችን ነው የሚሰራልን ማለት ነው ስለዚህ አንድ ኤግዛምፕል እንዴ ከዚህ ጋር ተያዘ ኤግዛምፕሎች እና እዚህ ጋር ያለው ምን እንደሚመጣ አውትፑታችን እናያለን እዚህ ጋር int a = 5 b = 8 የሁለቱ a እና b አሳይን ተደረጉ ቫልዩ 5 እና 8 ናቸው if a greater than b or b greater than 8 ምን ይላል እስቲ ትሩ ነው ፎልስ ነው a greater than b 5 ከ8 ይበልጣል ፎልስ ነው or b greater than 8 8 ነው ከ5 ይበልጣል ትሩ ነው ፎልስ or true ፎልስ or true ያ or ስለሆነ ምን ይላል ኮልታ ነው ትሩ ስለሆነ ትሩ ነው የሚያደርግልን ሶ ኢፍ ኮንዲሽናችን ትሩ ስለሆነ የሚያወጣልን ሲያው ቴሎ የሚለው ነው ዲስፕሌይ የሚያደርግልን ማለት ነው ሶ ኢፋችን ትሩ ከሆነ ኢፋችን ይሰራል ብያቸዋል ስለሆነ ወርድ ለሚለው ወይም የኤልሱ ኤስቴትመንት ይሰራልና አይሰራም ምክንያቱም ኢፍ ኮንዲሽናችን ትሩ ከሆነ ኢፉ ብቻ ነው የሚሰራው ወደ ኤልስ አይልፍም ማለት ነው
እስቲ ራን አርገን ነው አስቡቱ ሄሎ የሚለው ነው መውጣት ያለበት ማለት ነው እንደምታት ሄሎ የሚለው ነው የጣው ምክንያቱም ይፋች ኮንዲሽን ነው ትሮ ይሆነው እሺ ኦርም ትላም በኢንድ ብንተካተስ በኢንድ ብንተካም እንደሚሆነው ኢፍ ኤ ግሬተር ዛን ቢ ኤንድ ቢ ግሬተር ዛን ኤ ይሄ ፎልስ ነበር የመጣለ እዚህ ጋር መጣው ደግሞ ትሩ ነበር ፎልስ ኤንድ ትሩ ምን ይላል ፎልስ ኤንድ ትሩ ፎልስ ነው የሚሆነው ሶ ኢፍ ኮንዲሽናቹ ፎልስ ስለሆነ ወዴት ነው የሚሄደው ወደ ኤልስ ነው የሚሄደው ማለት ነው ሶ ኤልሱ ጋር ሲያውት ወርልድ ወርልድ የሚለው ነው ዲስፕሌይ የሚሆነው አሁን ደግሞ ማለት ነው ሶ ኢፍ እና ኤልስ ይሄ ነው ድሮ ከምታውቁት ኮንሰፕት ጋር አዲስ ነገር የለም የሚለየው በስንት ነገሮች ነው እዚህ ጋር ሁለት ነገር ይለያል አንደኛ ኮንዲሽናችን ብራኬት ውስጥ ይገባል እንደምታዩት ፓይተን ላይ ምንም ብራኬት ውስጥ የሚገባ ኮንዲሽን የለም ከብራኬት ውጭ ነበር ብራኬት ውስጥ ብታደርጉም ይሰራል ግን ያለ ብራኬት ነበር የምንጠቀመው ሁለተኛ አይደንቲቲሽናችን በማን ይተካል እዚህ ጋር እንዳልኳችሁ በከርሊ ብሬስ ይተካል ሁለት ነጥባችን አይደንቲቲሽናችን በከርሊ ብሬስ ነው የምንጠቀመው ማለት ነው ከሱ ውጭ ምንም ልዩነት የለውም እሺ ሶስተኛ አይነት ደግሞ ማን ነው ኢፍ ኤልስ ኢፍ ኤልስ እያለ የምንመጣው ማለት ነው ፓይተን ላይ ኤሊፍ ብለን የጠራ ነው ማለት ነው ፓይተን ላይ ኤሊፍ ያልነው እዚህ ኤሊፍ አይደለም የሚባለው ኤልሲፍ ተብሎ ነው የሚጠራው ኤልሲፍ ሶ ፓይተን ላይ ኤሊፍ ብለን የጠራናቸው እዚህ በማን ተካሉ ማለት ነው በኤሊፍ ነው የሚተኩ በኤልሲፍ ነው የሚተኩት ኤልሲፍስ ምንድነው ስራው ከተባለ ከኢፍ ጀምራችሁ ኮንዲሽናችሁን ታያላችሁ ኢፋችሁ ትሩ ሆነ ኢፍ ብቻ ይሰራል ኢፋችሁ ፎልስ ሆነስ ወደ ኤልሲፍ ትወርዳላችሁ ማለት ነው እስቲ ይሄን አውትፑቱን እንየው ኢፍ ኤ ግሬተር ዛን ቢ ኦር ቢ ግሬተር ዛን ኤ ቅድሚያ ይሄ ትሩ ኦር ፎልስ መሆኑን ቼክ እናደርጋለን ኦሩ ፎልስ ያው ኤንዳችን እንየው if a greater than b and b greater than a ይሄ ኮንዲሽን ፎልስ ነው መጣው ፎልስ ለመጣው ለቀጣይ ወደ ኤልሲፍ ነው የሚያልፈው ኤልሲፍ ብላችሁ ያ ማለት ስፔስ ታደርጋላችሁ እንዴ እንዳታረጉ ስፔስ መደረግ አለበት ማለት እሺ እዚህ ጋር መታያችሁ እስቲ በዚህ ለማስተዋስ በሰማያዊ ካለር የተጻፈው using namespace int if else ምናምን የሚመስሉት እስከታች ድረስ ያሉት ማለት ሰማያዊ ካለሮች ምንድናቸው ማለት ነው ኪወርድ ናቸው ፓይተን ላይ ኪወርድስ ምን ነበር ኦሬንጅ ካለር ነው የነበራቸው እዚህ ጋር ስንመጣ ግን ምን አይነት ካለር ነው ያላቸው ብሉ ካለር ነው ያላቸው ማለት በዚህ ኮድ ብሎክ ላይ ሶ ብሉ ካለሮች ምንድናቸው ያው ኪወርድ መሆናቸው ነው ወቁ ምክንያቱም ኪወርዶችን ለአይደንቲፋየር ወይ ለቫሪያብል እንደማንጠቀም ከዚህ በፊት ያየነው ኮንሰፕት ስለሆነ ማለት ነው ስለሆነ ኤልሲፍም ስጽፉ አንድ ላይ ያያዛችሁ እንደጽፉ እንዲህ እንዳይጻፉ ምን መደረጋለ ስፔስ መኖር አለበት ማለት ሶ የኢፍ ኮንዲሽናችሁ ፎልስ ነው ኢፍ ኮንዲሽኑ ፎልስ ከሆነ ወደ ማን ይመጣል ወደ ኤልሲፍ ኮንዲሽን ይመጣል ኤልሲፍ ኤ ኖት ኢኳል ቱ ቢ ትሩ ነው ፎልስ ነው ሂስ ኤ 5 ነው ከ8 ይለያል ይላል ኢኳል አይደለም ይላል ትሩ ነው ሶ ኤልሲፋችን ትሩ ከሆነ ኤልሲፍ ኮንዲሽን ነው የሚሰራው ሲያውት አስቶ የሚለውን ዲስፕሌይ የሚሆንላችሁ ማለት ነው አስተምሮ ዲስፕሌይ እንላቸዋል ሶ ኤ ዲስፕሌይ ከሆነ ወረቀት ኤልሲፍ ይሄዳል አይሄድም አንድ ትሩ ኮንዲሽን ካገኘ ምን ይላል እሱ ጋር ነው የሚያቆም ይያቸዋል ሶ አውትፑቱ አስተምሮ ብቻ ነው አውትፑት ሊወጣልን የሚችለው ማለት ነው እሺ ቦታ ምን ቀየረው እስቲ ይሄንን ኤልሲፍ ታች ላይ ብናመጣ ምን ይላል ስለዚህ ኢፍ ኢፋች ኮንዲሽን ፎልስ ነው አሁንም እንደምታዩት ወደ ኤልሲፍ ይመጣል ኤልሲፍም ጋር ኤ ኢዝ ኢኳል ቱ ቢ የሚለው ፎልስ ነው 5 እና 8 ኢኳል አይደሉም ወረቀት ይመጣል ቀጣይም ላይ ኤ ኖት ኢኳል ቱ ቢ ኤስ ምንድነው ትሩ ነው ፎልስ ትሩ ነው ይሄ ትሩ ስለሆነ አሁን አስቶ የሚለውን ዲስፕሌይ የሚሆንልን ማለት ነው እሺ ይሄ እንዲህ ቢሆንስ ምን እንደሚሆነው ኤ ግሬተር ዛን ቢ በሚለው ሰዓት ኢፍ የኢፍ ኮንዲሽናችሁ ፎልስ ነው ኤልሲፍም ጋር ኮንዲሽን ስመጡ እሱም ፎልስ ነው አሁንም ኤልሲፍ ኮንዲሽን ጋር ስመጡ ፎልስ ነው ሶ ሁሉም ካለቀ የመጨረሻ አማራጭ ማን ነው የሚሆንልን ኤልስ ነው የሚሆነው ሶ የመጨረሻ አማራጫችሁ ኤልስ ነው ወርልድ የሚለውን ዲስፕሌይ የሚሆንልን ማለት ነው ምንም ትሩ የሚሆን ኮንዲሽን ካላገኛችሁ የመጨረሻ ማን ይሆናል ማለት ነው ኤልሳችሁ ነው የሚሰራላችሁ ማለት ነው